ሰላም፣ እንዴት ናችሁ? ደህና ናችሁ? አይ እኔ በጣም ደህና ነኝ፣ አልሐምዱሊላህ። እንኳን በድጋሚ ወደዚህ ቻናል መጣችሁ፣ ወይም ደግሞ ይህን ቪዲዮ ስትመለከቱ የመጀመሪያችሁ ከሆናችሁ አዲስ ከሆናችሁ እንኳን በሰላም መጣችሁ። እዚህ ቻናል ላይ ምግቦች እየሰራን አንዳችን ለአንዳችን ኢንስፓየር ሞቲቬት እንደራረጋለን፣ ጥሩ ጊዜ እናሳልፋለን ብዬ አስባለሁ። ይህን ቪዲዮ ከወደዳችሁት ላይክ ና ሼር ማድረግ አትርሱ። እንዲሁም አዲስ ከሆናችሁ ሰብስክራይብ ብታደረጉ ና ኖቲፊኬሽኑን ብታበሩ ሁሌም አዲስ ቪዲዮ ስሰራ እናንተ ጋር ይደርሳል ማለት ነው። ስለምትከታተሉኝ፣ ስለምትሰጡኝ ማበረሻቻ በሙሉ አመሰግናለሁ። ዛሬም እንደዚህ ምግብ እንሰራለን። እስኪ ዛሬ ደግሞ የሀገራችንን ምግብ እንስራ። ጎመን እንዴት ነው? መቼም የማይወድ ሰው አለ ብዬ አላስብም። ብዙዎቻችን የምንወደው ነገር ነው ና የኢትዮጵያዊነትም ቴስት ባይሆን ለዛ የሚቀራረባለ። እዚህ እኔ ብዙ ጊዜ ኮላርድ ግሪን የሚለውን ነው የምጠቀመው። እዚህ ከላይ ላስገባላችሁ ሞክር ያለው ና እሱን እንሰራለን። እንዲሁም እንቁላል እንሰራለን። እናንተ ከዚህ የተሻለ የምታውቁት ካለ የኢትዮጵያን አይነት ጎመን ጎመን የሚል ብትነግሩኝ በጣም ደስ ይለኛል። እና ያው በመጀመሪያ ሽንኩርታችንን ነው የምናቁላለው። እና ደግሞ እኔ ጎመኑ ተከትፎ ነው የሚሸጥ። በእርግጥ ግን ስቴል ትልልቅ ነው ብዬ ስለማስብ በሽንኩርት መፍጫ በደንብ አደቀዋለሁ። ያው ልጆችም እንዲበሉ ስለምፈልግ። ጎመን በስጋ የሚሰራ ከሆነ ትልቅነቱ ምንም ማለት አይደለም፣ አብረን ዝም ብለን ብንሰራው። እኔ ግን ዛሬ ከድንችና ከካሮት ጋር ልሰራው ስለሆነ የፈለግኩት እንዳያችሁት እፈጨዋለሁ። እና ብዙ ጊዜ ደግሞ ስራ ስሰራ እኔ በተለይ ኪችን ከገባው በአንዴ ሁለት ሶስት ነገር መሰራራትና መጨራረስ ደስ ይለኛል። ያው እናትነት እናት የሆናችሁ ታውቁታላችሁ ብዬ ገምታለሁ። እና አንድ ነገር መስራት መተው ስለማይሆን አንዴ ከገባው በዛ መሰራራት እንትንላለሁ። ለዛ ብዬም ነው ለእናንተ ላካፍላችሁ። ድንገት ወጥ መሰራራት ምናምን የደበራችሁ ካላችሁ ሞቲቬት ሆናችሁ ተነስታችሁ እንድሰሩ ማለት ነው። እና እንዳያችሁት ሽንኩርቴን እያቁላለሁ፣ ዘይት ጨምራለሁ፣ ቲማቲም ጨምራለሁ። ቲማቲም የጨመርኩበቱ ለእንቁላል ለምሰራበት ነው። ይሄኛው ድስት ደግሞ ለጎመኑ ነው። ጎመኑን እንደዚህ ነው አድቅቄ የምከትፈው። በጣምም የደቀቀ ሳይሆን ያው በእጅ የተከተፈ ያክል እስከሚሆን ድረስ ማለት ነው። እንደሚታወቀው እንግዲህ ጎመን ለመብሰል የተወሰነ ጊዜ ይፈጃል፣ የተወሰነ ሳይሆን በደንብ ጊዜ ይፈጃል። እና እሱን እየሰራን ከጎን ብዙ ነገሮችን መስራት እንችላለን። እኔ ዛሬ እንዳጋጣሚ ሆኖ እንቁላል ወጡን መስራት ፈለግኩ እንጂ እኔ ከጎን ሌላ ሌላ ነገርም እሰራራለሁ። እሱን ብቻ መጠበቅ አይጠበቅብንም ለማለት ያክል ነው። እንጀራ የምንጋገር ከሆነ እኔ ብዙ ጊዜ እንደዛ ነው የማደርገው። እንጀራ በጎን እየጋገርኩ ወጥ ሰራለሁ ምናምን። በአንድ ሰዓት በሁለት ሰዓት ብዙ ነገር ለሶስት ለአራት ቀን የሚሆንንን ነገር ሰራርተን በተለይ እናት ስንሆን ውጭ ወጥተን ስራ ስንሰራ ለራሳችንም ጊዜ ያስፈልገናል አይደል? ከልጆቻችንም ጋር ጊዜ ሰጠን እንድንጫወት ወይም የሆነ ነገር እንድናደርግ እንደዚህ አንዴ ገብቶ መገላገል አሪፍ ስለሆነ ይህንን በማሰብ ነው ይህን ቪዲዮ ይዤላችሁ የመጣሁት። እንደዚህ አይነት ቪዲዮ ሞር ማየት የምፈልጉ ከሆነ በሳምንት አንዴ ብዙ ጊዜ ሚል ፕሪፕ አደርጋለሁ። ጀስት ለራሴ የሚመቸኝን አይነት ነገር በዚህ ሳምንት የሆነ ነገር በዚህ ሳምንት የሆነ ነገር እያደረግኩና እንደዛም ሼር መደራረግ እንችላለን። ከዛ እዚህ ትንሽ ሽንኩርቱና ቲማቲሙ ጠበስ ካለልኝ በኋላ የቶሜሮ ፔስት ነው እያደረግኩ የምታዩት። እንቁላል ስሰራ እሱን መጨመር ደስ ይለኛል። እናንተ መጨመር ካልፈለጋችሁ ማድረግ አይጠበቅባችሁም። እንዲሁም በቲማቲም በሽንኩርትና በበርበሬ ብቻ ልሰሩ ትችላላችሁ። እኔ ግን እሱን እጨምራለሁ። ከዛ እነሱን አንድ ላይ አድርጌ አሁንም በደንብ እናቁላላለን። ያው እንግዲህ የእኛ ወጥ ብዙ ሰዓት የሚፈጀውና እንትን የሚለው ማቁላላቱ ነው አይደል? እንደ ሌሎች ምግቦች ሁሉንም ነገር ከተት ከተት ምናምን አድርገን መጨራረስ አንችልም ና ያው ማቁላላቱ ጊዜ ይፈልጋል። እሱን እያቁላላን ከጎን ጎመናችንንም እያየን እኔ ኦልሬዲ ሁሉን ድንቹ ምናምን ከታትፌ መጀመሪያ ሬዲ ስላደረግኩ ነው እንጂ በመሀል እሱን መሰራራት እንችላለን። ከዛ አሁን ደግሞ በርበሬ ጨምራለሁ። በጣም ብዙ በርበሬ አላደርግበትም። ያው እንቁላል ለምን እንደሆነ ባላቅም እስኪ ይህን ነገር እናንተ አካፍሉኝ። ብዙ በርበሬ ማደረጋችሁ ትንሽ በርበሬ ማደረጋችሁ ምንም ከለሩ አያረካም አይደል? እና ያው ብዙ በርበሬ ለከረር ብሎ ጨምሮ ከመቃጠል ጀስት ይበቃው የምለውን ያክል ነው የጨመርኩበት። ያው ጎመናችንም እየበሰለልን ነው። ትንሽ እንደዚህ ከፍቼው ጠበስ ካደረግኩት በኋላ ከዛ ነው ውሃ ነገር ጨምሬ
እከር ነውና በደንብ ሞተት ብሎ እስኪበስል ተወዋለሁ። እኔ ብዙ ጊዜ እንደዛ ነው የምሰራው። የእናንተንም አሰራር ብታካፍሉኝ ደስ ይለኛል። ያው እንግዲህ እዚህ ጋር ሁላችንም አንዳችን ለአንዳችን ሸር ለመደራረግ፣ ሁሉም ቤት ደግሞ ሽሮ ቢሆንም እንኳን አሰራሩ ይለያያል አይደል? እና እንደዛ ሼር እናረጋለን ደስ ይለናል ብዬ እገምታለሁ እንደኔ ፐርሰናሊ። እንግዲህ እና ውሃ ጨመርኩ። ውሃ የተወሰነ በቃ ልክ በጎመኑ ልክ የሚሆን ያክል ካረኩ በኋላ ከድኜ በደንብ እንዲበስል አድርገዋለሁ። እንግዲህ እያያችሁት እንዳለው እየተቁላላልን ነው። ያው ሲቁላላልን በደንብ ዘይት ወደ ላይ ይወጣል። ሬዲ የሆነ ነው። የምትጨምሩብኝን ነገር ጨምሩልኝ እያለ ነው ማለት ነው። እኔ ለዛሬ ያው ጀስት እንቁላል ነው የምጨምርበት። እናንተ እንግዲህ ደስ ያላችሁን ነገር ከጎን መስራትም ትችላላችሁ። ያው ጎመናችን በሰለ እንዳያችሁት። ስቲል እኛ በርበሬው ተቁላላ አልተቁላላ እያለን ይሄ በሰለልን። ብዙ ጊዜ ግማሽ ያክል በስሏል ብዬ ስገምት ድንቹንና ካሮቱን እጨምራለሁ። ልጆች እንዲበሉ ስለምፈልግ ነው። ያው ድንችም ካሮትም ስለሚወዱ እንደዛም ጨምርበት። እናንተ በባዶውንም መስራት ትችላላችሁ። ያው እንግዲህ ብዙ አይነት አሰራርን ያለ፣ ሁሉም እንደየቤቱ እንደያመሉ ይለያያል። እኔ ለዛሬ እንደዛ ጨምሬ ያደርጋለሁ። ከዛ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርትን ካደረግኩ በኋላ ጨው ጨምራለሁ። ያው አልሞስት እንግዲህ እንቁላላችንን ልናስገባና ልንጨርስ ነው ማለት ነው። እንቁላል የፈለጋችሁትን ያክል መክተት ነው እንግዲህ። እኔ የምፈልገውንና ይበቃኛል ብዬ ያስብኩትን ያክል በደንብ መምታትና መክተት ነው። እንቁላል ስንሰራ እንደዚህ ደስ የሚል ፍርፍር ያለ ነገር እንዲሆንልን እንቁላሉን መጀመሪያ ሳንከተው በደንብ በእንቁላል መምቻ እንደዚህ ከመታ ነው ቆንጆ ይሆናል። እኔ እንደዛ በደንብ መትቸው እዚህ ደግሞ ውስጥ ድስቱ ውስጥ ካደረግ ነው በኋላ ሳናቆም ሙቀቱንም በጣም ኃይል ሳናረግ ላይክ ሚዲየም ወይም ከሚዲየም ዝቅ ያለ ሙቀት አድርገን ሳናቋርጥ እንደዚህ ከማሰል ነው በጣም ቆንጆ የሆነ ነው የሚሆነው። ያው በኋላ ታዩታላችሁ ምን አይነት እንደሚሆን። በእንደዚህ በእጅ በማሰል አይሆንልንም ብላችሁ ካሰባችሁ በእንቁላል መምቻው ራሱ ማረግ ትችላላችሁ። እኔ ግን ያለማቋረጥ እንደዚህ በዚህም ሳማሰል ነው ይሆናል። እና ያለማቋረጥ በቃ መማሰል ነው በደንብ። ያው እንግዲህ እንደምታዩት በራሱ ጊዜ እየወፈረ እየወፈረ ሲሄድ እንቁላሉ በደንብ የሚያምር እየሆነ እየተፈረፈረ ይሄዳል። ና እጃችንን ያለ ማቆም ማማሰል ማማሰል ነው። ያው አይኑ አንዳንዴ ሊደክመን ይችላል፣ ግን ሳናቆም ብናማስለው ቆንጆ እንደዚህ የሚያምር አይነት እንቁላል ይኖረናል ማለት ነው። እንቁላልዬ እንደዚህ እንግዲህ አምሮባት ወጡናም ትበላለች አሉ። ጎመናችንም እየደረሰልን ነው። ድንቻችን ቼክ እያደረግን እንዳይፈራርስብን፣ ካሮታችንንም እንደዛው። ያው እንግዲህ እኔ ቤት ጎበዝ ስለሆኑ ልጆች አረንጓዴ ነገር በመብላት ተቀልዳችሁ ነው። ድንቹንና ካሮቱን ነው የሚለቅሙት ከጎመን ላይ። ያው ትንንሽ የነካካውንም ቢሆን ያገኙታል። ለነገሩ አልሐምዱሊላህ አንዳንዴ በእንትንም ምንም አይደለም እንጀራ ሲሆን እንኳን ይሻላቸዋል ከሌላ ነገር ላይ ና ይህን አትሊስት ይበሉልኛል እንደዚህ እንጀራም ስለሚወዱ። አሁን ስጨምር ደግሞ ያያችሁት ትንሽ ኮረሪማ ቁንዶ በርበሬ ነው። ከዛ ነጭ ሽንኩርቱን እጨምራለሁ። ከዛ በቃ አለቀ ማለት ነው። እንደፈለጋችሁ ቅቤ ማረግ ከፈለጋችሁ እኔ እጨምራለሁ። እንደገና ነጭ ሽንኩርቱን ደግሞ መጀመሪያ አድርጋችሁን መስራት ከፈለጋችሁ ይቻላል። እኔ ግን ያው ነጭ ሽንኩርት ጣዕሙን በጣም ስለምወደው መጨረሻ ላይ ማድረግ ደስ ይለኛል፣ ስቲል ቴስቱ እንዲሰማኝ ማለት ነው። እንቁላላችንም አለቀልን። ከዛ ቅቤ እንጨምራለን። ይሄም ኦፕሽናል ነው። በቃ ጨረስን ማለት ነው። ምንም የሚከብድ ነገር የለውም። እንደወደዳችሁ ተስፋ አረጋለሁ። እንግዲህ ድምጼ እየተቆራረጠ ከረበሸን በጣም ይቅርታ። እኛ ጋር አሁን ማታ ስለሆነ ነው። ከዛ አቅርበን ኢንጆይ ማድረግ ነው በያለንበት። እንግዲህ ከኢትዮጵያ ወጥተን ስንኖር በእርግጠኝነት ብዙ ነገር ይናፍቃል የኢትዮጵያ። ምንም አማራጭ ስለሌለ እንግዲህ በአካባቢያችን በምናገኘው እንደዚህ እያደረግን ራሳችንን መሸወድ ነው።
ለሁሉም ነገር ደግሞ ያው ማመስገንም ጥሩ ስለሆነ አልሐምዱሊላህ ይሄንንም የሰጠን ጌታ አለና እንደዚህ ኢንጆይ አድርጉ ተጋበዙልኝ ብያለሁ። ስለተከታተላችሁ በጣም አመሰግናለሁ። እንደወደዳችሁት በጣም ተስፋ አረጋለሁ። ከወደዳችሁት ላይክ ሼር ማድረግ አትርሱ። ሰብስክራይብ ካላደረጋችሁ አድርጉ። እንደዚህ ጤነኛ ምግብ እየሰራን በቤታችን ምንመገብ በጣም ደስ ይላል። እንጀራም ደግሞ ቤታችን ብናዘጋጅ በጣም ቆንጆ ነገር ነው። በእርግጥ እኔ ዛሬ አልጋገርኩም ቤቴ ነበረኝ ነበር። እንዲሁም ደግሞ እንጀራ እንድሰራ ይጠይቃችሁ ልጆች አላችሁ። ኢንሻአላህ በቅርቡ ይዤ እመጣለሁ። በያላችሁ በሰላም ጤና ፍቅር ይብዛላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁ በሰላም ሁኑ። አገራችንን ሰላም ያርግልን፣ ጥሩ ነገር ያሰማን። ባይ